ሰዓት እየተካሄደ ያለው ጦርነት አንደኛው በረመዳን ወቅት ልክ እንደለመዱት ደም አፍሶ እንደለመዱት ደም ያፈሳሉ እየሄዱ ገባክ? አንደኛው ኦሮሞ በመሆናቸው ሁለተኛ ደግሞ ይለዩ በሃይማኖትም በተለይ ምንም ዝብርብ ያለ ጥያቄ ነው አንተ የምትጠይቀው። ችግሩ እናቱ ዘድዬ አንቺ እናቱ አንቺ ስትጀመሪ ተረጋጊ። ለምን ነገ እንተፋፈራለን? ነገ እንተፋፈራለን። ስለዛ መተፋፈር አይደለም። ይኸውልህ ችግሩ ያለበት አካባቢ ላይ ችግሮች አሉ። ከራቆሪ ሰላም አለይኩም። ወአለይኩም ሰላም። ሰላም ነው አጫታ ሰላም ነው። አልሐምዱሊላህ ሰላም ነው። አሊ ሰላም ነው። የት አካባቢ እናንተ? ወሎ ሸዋሮቢት ወሳል ቁርቁር። ወሎ ኦሮሞ የሚባል የለም። ወሎ ከሸዋሮቢት ጀምሮ እስከ ራያ ኦሮሞ ነው። ሙባረክ አልሰማህንም አንተ። የወሎ ኦሮሞ የሚባል የለም ነው እያልኩ ያለሁት አንተ። ልዩ ዞን ነው ያላችሁ። ወሎ ኦሮሞ አለ ወይ የለም? ልዩ ዞን ስማ፣ ልዩ ዞን ኦሮሞ የለም። ይኸው አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። ስማ ስም አዳምጥኝ፣ አዳምጥኝ። ቅድም እያወራሽ ነበረ። አሁን ያስገባው ልጅ ለምንድን ነው የምትረዱት? ኦሮሞ ወሎቹን ለምንድን ነው የምትረዱት እያላችሁ ነው። ለምንድን ነው የማንረዳው? ለምንድን ነው እናንተ ኃይል እያረጋችሁ የእናንተ ፋኖ በመተረያስ በዲሽካ በመኪና ላይ የተጠመደውን ዲሽካ ጠምዶ መጦ የእኛን ሲገል ማለት ነው። እናንተ እዛ ያሉትን ኦሮሞ ወሎች ለምን ትረዳላችሁ? በገንዘብ ለምን ትደግፋላችሁ? ለምን እንደምጠነክሩ ታረጋላችሁ ብላችሁ ነው ተቆራቆራችሁ የምትቆጡት? ጠንከር ብለን እናንተ መወጋት አለብን። እኛ እናንተ ሳርዳችሁ ለምን ሬሳ ትጎትታላችሁ? እናንተ ስትመጡ ነው የኛ ቄላ ስሚ የኛ ቄላ ስትመጡ ነው። በተራ እንነጋገር። አሁን ዘሀበሻ ማለት ነው በስነ ስርዓት ቅድም ገብቶ ዝም ብሏል። ጥያቄ ያለው እርግጠኛ ነኝ ጥያቄው ጉዞ ወደ ወሎ የሚለው ከሆነ አትጠይቁኝ። ጉዞ ወደ ወሎ ማንም ሰው ተጉዞ እየመጣ አይደለም። አትፍሩ፣ አውቄ ነው፣ ድራማ ነው። እርዳታው የገቢ ማሰባሰቢያ ስያሜው ጉዞ ወደ ወሎ ይላል እንጂ ማንም ሰው ወደ ወሎ እየሄደ ያለ የለም። አይዟችሁ፣ ይሄን ነው የምላችሁ። ሙባረክ የእኛ አብረን የምንኖረው አማራ አካባቢ ገበሬ አይደለም። የእኛም መጥቶ የሚወጋን ከጎንደርና ከጎልጃም እዛ ያሉትን ኦሮሞቹ ወሎ ውስጥ ያሉትን ከሚሴ ያሉትን ኦሮሞቹ ጋሎቹን አፈናቅለን ወደ ወለጋ እንሸኛለን ብሎ ነው ከሩቅ ቦታ መጥቶ እዛ ያለው ገበሬን የሚያጋጩት የሚያጣሉት፣ በጉልበት ማለት መጥቶ ከሩቅ ቦታ የእኛ አብረን ያደግ ነው። ቅድም ልጅቷ የጠየቀችው ጥያቄ አለ፣ እኔ ልመልስላት። አህመድ አሊ ሚውተርክ በተራ ነው ጥያቄው፣ መልስላት። ጀምስ ሚውተርክ። እሺ፣ ይሄ ጦርነት የቆየ ነው አለች። ድሮም ቢሆን እኛ ገበሬዎች እርስ በርስ ከአማራና ኦሮሞ ጸብ ሲፈጠር አንድ ለአንድ ነው እንጂ የከበደ ጸብ የጀመርነው እኛ ከአማራ ማህበረሰብ ጋር ይሄ የፋኖ አደረጃጀት ከመጣ ወዲህ ነው። የዛሬ 5 ዓመት አካባቢ ማለት ሽፍታው አደረጃጀት ወደ ክልሉ ከገባ ወዲህ ነው ይሄ ጦርነት በእኛ ላይ ይመጣ። በስነ ስርዓት አውራ። ወይ ችግር የለውም ልጅ፣ በመሳሪያ እየተፋለሙ አይደል? እኔ ሰንበቴ ከተማ ነዋሪ ነኝ። ስማ፣ እኔ ሰንበቴ ከተማ ነዋሪ ነኝ፣ ዋናው ቦታ ላይ ማለት ነው። እሺ። እና ልጅቷ የምትለው ከሆነ እነዚህ የጠፉ በጎች ናቸው፣ የእኛ ናቸው። ቁጥራቸው የምናውቀው እንጂ ሁለት ደቂቃ በተራ ቢሰጥስ? እሺ፣ አሁን አንተ ማነህ? ስምህ ቀጥል። ባለጊዜ ሁለት ደቂቃ፣ ከዛ ቀጥሎ ማን ነው? ቆይ ባለ ጊዜ ቆይ፣ ይቅርታ ይቅርታ ይቅርታ፣ ሀቅ ማዳላት አይሆንም። ሀበሻ ዘሀበሻ፣ እስኪ ሁለት ደቂቃ አንተ ተጠቀም፣ ጥያቄም ካለ ምላሽ። ከብሄር ውጣ፣ ከብሄር ውጣ። ማንም ሰው በመጀመሪያ
ላንተ አንድ ፓብሊክ ኦፒኒክ እንደው እንደምነት አንድ መከራ አለ። ለምሳሌ ስለ ወሎ ጉዞ ያልኩትን አታውሩ ብላል። እኔ ግን እሱ ላይ ነው ፎከስ ማድረግ የምፈልገው። ለምን አንደኛ ነገር ቪዲዮ ሰርተ ለቃል። ቪዲዮ ማለት የማይጠፋ ነገር ነው፣ መቼም አይጠፋ። አንተ ደግሞ ተናደህ በጣም በነገራችን ላይ በኮሜንት ሲሰድቡ የተለያዩ ነገሮችን ሲያደርጉብህ አይቻለሁ። በዛ ስሜት አንተ ያን ቪዲዮ ሰርተሃል ተናደህ። ነገር ግን ያ ቪዲዮ የሚጠፋ ቪዲዮ አይደለም። ያ ቪዲዮ ይቀመጣል፣ ብዙ ሰዎች ቁጭ አድርገውታል፣ ያስቀምጡታል። አንተ መቼም እድሜ ልክ ቢሆን ያን ቪዲዮ አያጠፉትም። ሆን ብለው ኮምፒውተር ላይ ቁጭ የሚያደርጉታል። ስልክ ምናምን ችግር የለውም። ስልክ ሲጠፋ ይጠፋል። ለሀበሻ ምን ነው? እኔ የወሎ ኦሮሞ ጋር ጉዞ ወደ ወሎ ብዬ ብሄድ ምን ችግር አለሁ? ምን ጉዳት አለሁ? እየመጣሁልህ እኮ ነው፣ እየመጣሁልህ ነው። ጠብቀኝ። አሁን ለምሳሌ አሁን እዚህ ጋር የሆነ ነገር ተናግረሃል። እኔ ሂዱ ያልኩት ብሩም የተሰበሰበው ለሌላ ነገር ነው። ስለዚህ የሄደ ሰው የለም ብለሃል። ነገር ግን አንተ አንድ ለዚህ ቪዲዮ እንድትሰራ እፈልጋለሁ እንደ ወንድምነት። ለምን? ምክንያቱም ያ ቪዲዮ አስቀምጠውታል። ኢሞሽናል ነው የሰራው ቪዲዮ ተቀምጠዋል። ገብተዋል። አንድ አማራ ወጋግቶኝ እዚህ ቤቱ ድረስ ሂጄ ጉዞ ወደ ወሎ የሚለውን ልትሄዱ ሲለኝ፣ አዎ እኛ ባንሄድም ወንድሞቻችንን ልልክ ነው ወደ ወሎ ብየዋለሁ። ያን ነው ተቆረጠው እንጂ ቪዲዮ አልሰራው። ችግር የለውም ባለንት እኮ ያንን አሁን ላይቭ ላይ በምትናገርበት ሰዓት ሪከርድ ይደረጋል። ገብተዋል። ሪከርድ ብዙ ሪከርድ የሚያደርግ ሰው አለ ታውቃለህ። ስለዚህ መናገረውን አንደኛ ነገር አንተ ይህንን አሁን ያልከውን ቃል ለህዝቡ ማሳወቅ ከፈለግ፣ ምክንያቱም መልስ ይሆናል። ለአንተም በኋላ መልስ ይሆናል። እንደዚህ ተናድጄ ብያለሁ፣ እንደዚህ እንደዚህ አድርጌያለሁ የሚል መልስ ይሆናል ቪዲዮ ብትሰራ። ገብተዋል። ተናድጄ እንደዚህ አድርጌያለሁ የሚል ቪዲዮ ብትሰራ ሰራ። ቪዲዮ እንዳትሰራ፣ ቪዲዮ እንዳትሰራ። ቪዲዮ የሚባል ይቅርታ የሚባል እንዳትሰራ። ጉዞ ወደ ወሎ ነው። በእናታችሁ በደቂቃ የምታውሩ ከሆነ አውረው ያለበለዚያ አሁን ሀበሻ ቀድመ ስለገባ ሰጥቼሃለሁ ደቂቃህን፣ ግን አንድ ደቂቃ ይቀርሃል። እያለቀብ ነው አሊ፣ ደቂቃዬን አትያዝብኝ፣ በማል አትግባ። ስለዚህ ምን አለ መሰለ፣ አንደኛ አሁን ይሄኛውን ትቼ ልለፍና ይሄ ያው የራስ እንትን ስለሆነ እሱን ተወጣው። አንተ ወደ ወሎ ሴት ደግሞ ወሎ ውስጥ የሚኖር ኦሮሞ ነው እንጂ የወሎ ኦሮሞ የሚባል የለም። ወሎ ውስጥ የሚኖር ኦሮሞ ነው የሚባለው። ስለዚህ ለምን ትደመድማለ? ሊኖር ስለሚችል አደመድመዋ አለን እርግጠኛ ጊዜ ወይ ደቂቃ ካለ መለሳለሁ። ምን አለ መሰለ፣ የወሎ ኦሮሞ የሚተዳደረው በአማራ በጀት ነው፣ በአማራ ክልል በጀት ነው እንጂ በኦሮሚያ ክልል በጀት አይደለም። ይሄኛውን ታውቃለህ ብዬ አስባለሁ። ስለዚህ እዛ ጋ አሁን ሚዲያ ላይ እንዳለ ጉዞ ወደ ወሎ ምናምን እያሉ በጣም ፕሮፓጋንዳ። ጥያቄ ጦርነቱ የቆየ ነው ያለችው። ጦርነቱ የዛሬ 5 ዓመት ነው የተካሄደው። የዛሬ 5 ዓመት ነው ይሄ የፋኖ አደረጃጀት ከመጣ ወዲህ ነው ይሄ ጦርነት በእኛ ላይ እየበረታ የመጣው ማለት ነው። በየጊዜው እነሱ ከጎንደር ከጎጃም ከየት ወደ ወሎ ሲዘምቱ ኦሮሚያስ ወደ እኛ የማይዘምትበት ምንድን ነው? እኛ ወንድም አይደለን? የኦሮሚያ ወንድም አይደለን? ቢዘምቱስ በአካልስ ቢሆን በገንዘብ ብቻ ሳይሆን ለምንድን ነው የወሎ ኦሮሞ የለም ላለው መታወቂያውን መታወቂያ እኔ ጋር ስለሌለ ነው እንጂ አሳየው ነበር። በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ ዞን ነው የሚለው። እንዴት ነው የወሎ ኦሮሞ የለም የምትለው? አንተ ያሉ ነው